ምስጋናችን ምስጋናችን ትልቅ ነህ ትልቅ ነህ እግዚአብሔር እኛም ማናውቅ እግዚአብሔር ይመስገን ኢየሱስ ጌታ ነው እስኪ አንድ ጊዜ ለጌታ ቀለጥ ያለ ለልታ ጸንጸባ ሃሌሉያ እግዚአብሔር ትልቅ አምላክ ነው ሃሌሉያ እሰይ ሃሌሉያ ይገባዋል ከዚህ በላይ ካጨበጨባችሁ ልል ካላችሁ ከዚህ በላይ ለጌታ ሃሌሉያ እሰይ ክብር ይሁንለት ከኛ ጋር ደግሞ በያሬዳዊ ዜማ እግዚአብሔርን እናመልከዋለን ትልቅ ነህ ይያለን እናመልከዋለን ሃሌሉያ ክብር ክብር ምስጋና ምስጋና
አምልኮ ስግደት ይገባልና ይብዛል ይብዛል ምስጋና ይብዛል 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 ምስጋና ይብዛል ይብዛል አለልታ ይገባልና እኛ ጌታ ይገባል Hallelujah!
ጌታ ይሰግዳል ስግደት ይገባዋል የሚል ሰው ሁሉ ሰው በያ ይገባዋል የሚል ሰው ለታረደው ወክ ከዘር ከነገድ ከቋንቋ ለይቶ ለራሱ ርስ የለየን የታረደው ወክ ኢየሱስ ኃይልና ክብር ምስጋና ሁሉበቱን ለሱ ይበረከክላል የተባለለት የቀራኔው ሸግና ኢየሱስ መቃብር ፈንጥሮ የተነሳ አጋንንት በፊቱ ሊቆሙ ማይችሉ ያንቺና የኔ ኢየሱስ ሆሎ ማራ አይኖቹ የሳት ነበልባል ወገቡን በወርቅ መታጠቃ የታጠቀ እግሮቹ እንደነጠረ እንደጋለ ሳት የመሰሉ ድምጹ እንደብዙዎች ድምጽ የሆነ እሱ
የኛ ጌታ ነው። ክብር ይገባ፣ ክብር ይገባ፣ ስግደት ይገባ። እግዚአብሔር ክብር በዚህ አለ። ጉባኤው ይስማ። የእግዚአብሔር ክብር በዚህ አለ። The glory of God is here. The glory of God is here. Heaven is here. The glory of God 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 is here. Heaven is here. The glory of God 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 is here. Heaven is here. Heaven is here. Heaven is here. There is a heaven. ሰማይ በዚህ አለ. Heaven in the earth. የእግዚአብሔር ሰማይ በምድር በዚህ ነው። የእግዚአብሔር ሰማይ በዚህ ነው። የእግዚአብሔር ክብር በዚህ ነው። Mighty hands of God is here. ታላቁ የእግዚአብሔር እጅ በዚህ ነው። የእግዚአብሔር ክብር በዚህ ነው። All the heaven is open now. ሰማያት ተከፍተዋል አሁን። The heaven is open now. ሰማያት ተከፍተዋል አሁን። I see Jesus standing. ኢየሱስ ክርስቶስ ይመጣ አያለሁ። I see Jesus Christ stands in our midst now. ኢየሱስን በመካከላችን አይዋለው። Jesus stands in our midst now. ኢየሱስን አሁን በመካከላችን አይዋለው። In the presence of God. የእግዚአብሔር መገኘት በመካከላችን። Give glory for him. ለእግዚአብሔር ክብር ስጡ። ለእግዚአብሔር ክብር ስጡ። Give glory for him. ለሱ ክብር ስጡ። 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 ለነገስታት ክብር ስጡ። For the Lord Jesus Christ. ለኢየሱስ ክርስቶስ ክብር ስጡ። ክብር ስጡ። I see Jesus. ኢየሱስን አየሁት። I see Jesus. ኢየሱስን አየሁት። Thousands of angels are here. በጣም ብዙ ሺህ መላእክቶች በዚህ አሉ። Thousands of angels are here. በጣም ብዙ ሺህ መላእክቶች መካከላችን አሉ። They worship with us. ከኛ ጋር ያመለኩ ነው። They worship with us. ከኛ ጋር ያመለኩ ነው። I feel the presence of God here. እግዚአብሔርን መገኘት ይሰማኛል። The thick anointing is here. በጣም ታላቅ ቅባት ይሰማኛል። Glory! ክብር! ቅዱሳን ታውቃላችሁ። Do you hear me saints? ሰሙኛላችሁ ቅዱሳን? All the floor is full of anointing now. ይሄ አዳራሽ በእግዚአብሔር ህልውናና ቅባት ተሞልቷል። I see heaven is open now. አያለው ሰማያት አሁን ተከፍተዋል። Heaven is open now. አሁን ተከፍተዋል። Every one of you. እያንዳንዳችሁ are going to receive your blessing today. ይሄንን በረከት ትቀበላላችሁ አሁን። There is a healing power here. የመን የፈውስ ቅባት There is a miracle power here. ታላቅ የፈውስ ቅባት አለ። God is going to visit you this morning. እግዚአብሔር በዚህ ጠዋት ሊጎበኛችሁ ፈልጎ The hands of God is thick here. ምክንያቱም ታላቅ እጁ በዚህ አለች። The thick hands of God is here. ታላቂቱ እጁ በዚህ አለች። You should have to expect something big today. ትልቅ ነገር መጠበቅ አለባችሁ። You need to expect something glorious today. በጣም አስገራሚ ክብር የተሞላ ነገር መጠበቅ አለባችሁ። አምናለሁ ጌታ። I trust God. አምናለሁ ጌታ። He is faithful. እሱ ታማኝ ነው። And he is going to visit you. እሱ ሊጎበኛችሁ ነው ዛሬ። Visit your life. ሕይወታችሁ ሊጎበኝ። Visit your marriage. ነገ መምጣታችሁ ሊጎበኝ። Visit your destiny. ፍጻሜያችሁ ሊጎበኝ። In the name of Jesus. በኢየሱስ ክርስቶስ ስም። Hallelujah. ክብር ለእግዚአብሔር ይሁን። ሁላችሁ
Let everybody rise up and stand on your feet. ሁላችሁ ተነሱ በእግዚአብሔር ፊት ቆሙ በዚህ ታላቅ አምላክ. Rise up and stand on your feet. በእግዚአብሔር ፊት በእግሮቻችሁ ቆሙ አሁን. Rise up and stand on your feet. ተነስተታችሁ በእግዚአብሔር ፊት ቆሙ አሁን ሁላችሁ. Hallelujah. ክብር ለእግዚአብሔር. What a mighty experience that we have. አማስተናቂ ለምምድ ነው አሁን የተለማመድ ነው. What a wonderful time that we spend now. አሁን በፊቱ ያሳለፍነው ምን አይነት ግሩም ቀን ነው ግሩም ሰዓት. What a touch. What a touch. አስተናቂ መነካት. አስተናቂ መነካት. Glory to God. ክብር ለእግዚአብሔር. I believe this morning. አምናለሁ በዚህ ጠዋት. Whatever we speak unto your life. በእናንተ ህይወት ላይ ምን እናገረው ሁሉ. God is going to create on your life. በእናንተ ህይወት ላይ ይፈጠራል እግዚአብሔር. I believe God. እግዚአብሔርን አምናለሁ. When the man of God came here. የእግዚአብሔር ሰው ወደዚህ ሲመጣ. He prophesied unto your life. በእናንተ ላይ ህይወት በህይወታችሁ ላይ ሲተነብይ. He prayed for your healing. And you are going to receive your miracle. ታምራታችሁ ትቀበላላችሁ. I believe God is going to happen these things. በእነዚህ ነገሮች ጌታ ሊያደርግ አምናለሁ. He is going to do it now. አሁን ሊያደርገው ነው. Glory! ክብር ለእግዚአብሔር ይሁን. Can you clap your hands all of you? እጆቻችሁን ለእግዚአብሔር አጨብጭቡ. Give you clap for you. አጨብጭቡ ለእግዚአብሔር ክብር. Give clap for Jesus. አጨብጭቡ ለእግዚአብሔር ክብር. Amen. Amen. You know, man of God. እግዚአብሔር ሰው. This worship group. እነዚህ አምልኮ አገልጋዮች the name of the worshiper group is Mahanaim. የዚህ የአምልኮ ቲሞች ስም Mahanaim ነው. They are one of the biggest choir in Ethiopia. በኢትዮጵያ ውስጥ ካሉ ትልቅ የመዘምራን አገልጋዮች ናቸው. Today I call them like this. ዛሬ እንደዚህ ብየጠራቸዋለሁ. They are the sucker of glory. የእግዚአብሔርን ክብር የሚመጡ የሚያመጡ ናቸው. And bring to the altar here. ሰበው ወደዚህ የሚያመጡ ናቸው you are blessed today ዛሬ ተባርካችሁ receive your blessing በረከታችሁን ተቀበሉ you're going to be shining in your life ህይወታችሁ ላይ ብርሃን ይሆናል God is going to put you on higher places እግዚአብሔር ወደ ከፍታ ይወስዳችሁ in the name of Jesus Christ I pray ኢየሱስ ክርስቶስም ጸለይኩላችሁ amen amen የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።